በሲታካ በቤተ ክርስቲያን ማዕድ በመገኘቱ እጅግ ገና ከትህትና ቅዱስ አባታችን ላመሰግን ወዳለሁ። እግዚአብሔር ወዳችን ጋር ይሁን። በእውነቱ ሊቁ መጋቢ ዝራ ለገሰ ቤተክርስቲያናችን በአሁኑ ሰዓት ካለቻቸው ሊቃውንት አንዱ ናቸው። መፍቅሬ ሰው ናቸው፣ ሊቅ ናቸው፣ ተመራማሪ ናቸው። በተለይ ቅድስት ቤተክርስቲያን በእንዲህ አይነት ሳት መጽሐፍትን በማሰራጨት ለሌሎች ተደራሽ በመሆን ከፍ ያለ ስራ እንደሚጠበቅባት ብዙ ጊዜ በመቆጨት ይናገራሉ። እግዚአብሔር ጊዜውን ፈቅዶ ሰጥቶ እሳቸው የሊቃውንት ጉባኤ የመምሪያ ኃላፊ በሆኑበት ዘመን ይህ ስራ ተጠናቆ ለማስመረቅ በመብቃታቸው ከፍተኛ እድለኛና በታሪክ ሲታወሱ የሚኖሩ ሊቅ ናቸውና ሁላችሁም አንዴ በጭብጨባ አመስግኑልን። እድሜና ጤና ይስጥልን። በጣም አመሰግናለን መጋቢ ጉባኤ ዕዝራ። ከዚህ በመቀጠል የኢትዮጵያ መጽሐፍ ቅዱስ ማህበር ደግሞ የመጽሐፍ ቅዱሱን ህትመት ለምታውቁት ዝግጅቱ በእኛ ሊቃውንት የተጠናቀቀ ቢሆንም የህትመት ስራው ደግሞ የሚሰራው በኢትዮጵያ የመጽሐፍ ቅዱስ ማህበር አማካኝነት በመሆኑ እሱን አስመልክቶ የኢትዮጵያ መጽሐፍ ቅዱስ ማህበር ምክትል የቦርድ ሰብሳቢ አቶ መስፍን ለማ አጠር አድርገው የመጽሐፍ ህትመት ሂደት እንዲሁ ይነግሩናል። ከእሳቸው ጋር እንቆያለን። ዳይሬክተራችን ላይ ነው። የተባዛዝ ስሙ ጭጌ ዘመን በረከት ያለው ብፁዓን አበው ጳጳሳት፣ የተከበራችሁ የጠቅላይ ቤተ ክህነት የሥራ ኃላፊዎች፣ የተከበራችሁ የገዳማትና አድባራት አስተዳዳሪዎች፣ ክቡራትና ክቡራን፣ ጥሪያችንና ክብራችሁ በዚህ ታላቅ ጉባኤ ላይ የተገኛችሁ እንግዶቻችን፣ የኢትዮጵያ መጽሐፍ ቅዱስ ማህበር ሰብሳቢ በህመም ምክር ምክንያት በዚህ ጉባኤ መገኘት ባይችሉም የኢትዮጵያ መጽሐፍ ቅዱስ የቦርድ አባላት መልእክት ለማስተላለፍ እንድችል ይፈቀድልኝ። ከሁሉ አስቀድሜ እግዚአብሔር አምላክ በሰላምና በጤና ጠብቆ ለዚህ ለተቀደሰ ቀን ስላበቃን ክብርና ምስጋና ለስሙ ይሁንላል። በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን የተዘጋጀው የግዕዝ መጽሐፍ ቅዱስ ከረጅም ዓመት ድካም በኋላ ተጠናቅቆ ለስርጭት በመብቃቱ በኢትዮጵያ መጽሐፍ ቅዱስ ማህበር ቦርድና በራሴ ስም የተሰማኝን ልባዊ ደስታ ለመግለጽ እወዳለሁ። ሁላችሁም እንደምታውቁት የኢትዮጵያ መጽሐፍ ቅዱስ ማህበር ዋነኛ ዓላማ የእግዚአብሔር ቃል የሆነው መጽሐፍ ቅዱስን በተለያዩ ሀገራችን ቋንቋዎች ማስተርጎም፣ ማሳተምና ማሰራጨት ነው። ማህበሩ ይህን ዓላማ መሰረት በማድረግ ላለፉት 97 ዓመታት አገልግሎት በመስጠት ላይ ይገኛል። መጽሐፍ ቅዱስን ከአንድ ቋንቋ ወደ ሌላ ቋንቋ ተርጉሞ በጊዜም ሆነ በገንዘብ ብዙ የሚጠይቅ ስራ ነው። ይህ ደግሞ እጅግ ከባድና አድካሚ ቢሆንም ማህበራችን ባለው አቅም ሁሉ ጥረት በማድረግ የመጽሐፍ ቅዱስ ትርጉም ስራን አጠናክሮ ቀጥሏል። በአሁኑ ጊዜ ከ21 በላይ በሆኑ የሀገራችን ቋንቋዎች የመጽሐፍ ቅዱስ ትርጉም ስራ እየተከናወነ ይገኛል። በዚህ ጎን ለጎን ደግሞ ትርጉማቸው የተጠናቀቁ መጽሐፍ ቅዱሶች በተቻለ ፍጥነት ታትሞ ወደ ምዕመናን እንዲደርሱ ጥረት ይደረጋል። በተደጋጋሚ እንደተገለጸው ከትርጉም ባልተናነሰ የመጽሐፍ ቅዱስ ህትመትና ስርጭት ስራ ከፍተኛ ወጪን የሚጠይቅ ተግባር ነው። በተለይ በሀገራችን ኢትዮጵያ እስካሁን ድረስ መጽሐፍ ቅዱስን ማተም የሚችል ተቋም ያለመኖሩና በዚሁ ምክንያት የመጽሐፍ ቅዱስ ህትመት ስራ በውጭ ሀገር እየተከናወነ መሆኑ አገልግሎቱን የበለጠ ከባድ አድርጎታል። ሆኖም
አሁን ጊዜ መጽሐፍ ቅዱስን በሁሉም ክርስቲያን ምዕመናን እጅ እንዲደርስ ከሚደረገው ከፍተኛ ጥረት በመነሳት እጅግ የተጠናከረ የህትመትና የስርጭት ሥራ እየተከናወነ ይገኛል። እነሆ ዛሬ የሚመረቀው የግዕዝ መጽሐፍ ቅዱስ የዚሁ ጥረት አንዱ አካልና መገለጫ ነው። ይህ መጽሐፍ ቅዱስ ተጠናቅቆ ለዚህ ደረጃ መብቃቱ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ለወንጌል ስርጭትና ለስብከተ ወንጌል አገልግሎት የምታደርገውን ጥረት በከፍተኛ ደረጃ እንደሚያግዝ ጽኑ እምነታችን ነው። በተለይ የግዕዝ ቋንቋ ካለው የረጅም ዘመን አገልግሎት አንጻር መጽሐፍ ቅዱስ በዚህ መልኩ መዘጋጀቱ ለወደፊት በልዩ ልዩ ቋንቋዎች ለሚደረጉ የትርጉም ሥራዎች በግብአትና እንደ ምንጭነት ሊያገለግል እንደሚችል ይታመናል። ሀገራችን ኢትዮጵያ ካሏት በርካታ ብሔረሰቦችና ቋንቋዎች አንጻር ሲታይ እስካሁን የተከናወነ የመጽሐፍ ቅዱስ የትርጉም ሥራ በቂ ነው ማለት አይቻልም። የሀገራችን ክርስቲያኖች በአፍ መፍቻ ቋንቋቸው የእግዚአብሔር ቃል የሆነውን መጽሐፍ ቅዱስን እንዲያገኙ አሁንም ብዙ ሥራ ይጠበቅበታል። በገጠርና በጠረፋማ አካባቢዎች የሚገኙ ሕዝባችን አሁን ድረስ በአፍ መፍቻ ወይንም በቀላሉ በሚረዳበት ቋንቋ መጽሐፍ ቅዱስን አላገኘም። ይህንን ሁኔታ ችላ ሳንል በጋራ በመተባበር ሰርተን ሕዝባችንን የቃሉ ተደራሽና ተጠቃሚ ማድረግ ይገባል። በተለይ የኢትዮጵያ መጽሐፍ ቅዱስ ማህበር ከጅምሩ ይዞ የተነሳውን ዓላማና ራዕይ በማስፈጸም ረገድ ከአብያተ ክርስቲያናት ብዙ ይጠበቃል የሚል እምነት አለ። የእግዚአብሔር ቃል የሆነውን መጽሐፍ ቅዱስን በማስተርጎም በማሳተምና በማሰራጨት ሥራ ውስጥ ትልቁን የኃላፊነት ድርሻ በመውሰድ ቤተ ክርስቲያንና የቤተ ክርስቲያን አገልጋዮች እንዲሁም ምዕመናን ታላቅ ኃላፊነት እንዳለብን ልንዘነጋ አይገባም። ከዚህ በመነሳት ለማኅበሩ ዓላማ ስኬት የአብያተ ክርስቲያናትና የምዕመናን ድጋፍ መሠረታዊ ነው ብለን እናምናለን። የማኅበሩ አባላትና ደጋፊዎች ባደረጋችሁልን ያላሰለሰ ድጋፍ እነሆ የኢትዮጵያ መጽሐፍ ቅዱስ ማኅበር አሁን ያለበት ደረጃ ላይ ለመድረስ ችሏል። ለወደፊቱም ያለፈው ይበቃል ሳንል ይህንን ተሳትፏችንን ድጋፋችን ከፊት ይልቅ በዝቶና ተጠናክሮ እንዲቀጥል የኢትዮጵያ መጽሐፍ ቅዱስ ማኅበር ቦርድ ጥሪን ያስተላልፋል። በመጨረሻም በዛሬ ዕለት የሚመረቀው የግዕዝ መጽሐፍ ቅዱስ ለሁሉም ሕዝበ ክርስቲያን ተደራሽ እንዲሆን ማኅበሩ የሚቻለውን ጥረት እንደሚያደርግ ላረጋግጥላችሁ እወዳለሁ። ከዚህ በተጨማሪ በጅምር ላይ ያሉ የትርጉም ሥራዎችን ተጠናቀው ለሕዝብ እንዲደርሱ በተመሳሳይ ማኅበሩ ቀጥሎ እንደሚሠራ ለመግለጽ እወዳለሁ። እግዚአብሔር አምላካችን ሥራችንን ይባርክልን። አገራችን የሰላምና የጤና ሀገር እንድትሆን ሁላችንም እግዚአብሔርን በጸሎትና በሱባኤ እንለምን። አመሰግናለሁ። አንድ ሁለት ነገር አስቀምጠና ወደ መራቅታችን እንሄዳለን። ለዚህ በታተመው መጽሔት ላይ ላነበባችሁት የመጽሐፉን ዝግጅት አስመልክቶ የሊቃውንት ጉባኤ አንዳንድ ወሳኝ ነጥቦችን መረዳት እንዲኖር በተለይ መጽሐፍ ቅዱሱን በእኛ ቤት ሲትራተን ከፍ ያለው ምክር ስለሚኖር እንድትረዱት ያስቀመጡት ሀሳብ አለ። የመጀመሪያ መሰረታዊ የማናበቢያ ቅዱሳት መጽሐፍትን በጣም በጥልቀት ተመልክቷል ሊቃውንት ጉባኤ። ቀጥሎ ደግሞ የሆሄያትን ማስተካከያ እንዲሁም የግዕዝ ብስን ደግሞ የመለየቱን ስራ በጥንቃቄ አካሂዷል። ይህን መጽሐፍ ሲያትም ምዕራፍና የኃይለ ቃል ቁጥር ማስተካከያና ማነጻጸሪያ መጽሐፍትን እንዲሁ ተጠቅሟል። የቅዱሳት መጽሐፍ ጥራት ቅደም ተከተልን በተመለከተ ማ ከየትኛው ቀድማ ይከተላል የሚለውን በእጁ ያሉትን ጥንታዊ ሶርሶችንና ወቅታዊ የሆኑትን መጽሐፍቶች በማገናዘብ ለይቷል፣ መርምሯል። ቅዱሳት መጽሐፍትን ለማዘጋጀት ሲፈልግ በዋናነት የተጠቀመባቸው ማመሳከሪያ መጽሐፍት ደግሞ አሉት። በተለይ በሎንዶን በፎርት ኦፍ ሴት የጥንት የህትመት ዘዴ ነው። በአራት ጥራት የታተመውን
የብሉይና የአዲስ ኪዳን የመጽሐፍ ቅዱስን በዋናነት ተመልክቶታል። በማህበረ ሐዋርያት ፍሬ ሃይማኖት ወከበጽባ አስተራ በአምስት ጥራት የታተመውን የብሉይና የአዲስ ኪዳን መጽሐፍትንም ተመልክቶታል። ሙሉ ንባቡን እያስገቡ የሚጽፉ የአንድምታ መምህራን ሊቃውንትንም መጻሕፍት በማገናዘቢያነት ከመውሰዱ በላይ ከመላ ኢትዮጵያ ቅድም መጋቢ እንደነገሩን የተሰባሰቡ የሊቃውንት መጽሐፍን የሚመለከቱ መልሰው ደግሞ አስተያየት የሚሰጡ አስተያየት የመስጫ ሰንጠረዥን በማዘጋጀት ፊድባክ ከተቀበለ በኋላ ምንም እንኳን የሰው ስራ ሙሉ ባይሆንም ግን በእጅግ የተሟላ እንዲሆን ለማስቻል የሚረዳውን ጥንቃቄዎች ሁሉ ፈጽሞ ነው መጽሐፉ እንዲታተም ያደረገውና ሊቃውንት ጉባኤ ለባካቸው አንድ ጊዜ በጭብጨባ አመስግኑልን። ደግሞና አመስግኑልን ሊቃውንት ጉባኤ በጣም ነው የምናመሰግነው። ከዚህ በመቀጠል አቅር ያቀር ያሉ የቅዱሳን መርሐግብሮች አሉ። የመጀመሪያውን የሚያቀርቡልን መጋቤ ሊቀ ስዩማን ራዳስስ ናቸው። እኛ አባት በሊቃውንት ጉባኤ ለረጅም ዘመን ያገለገሉ አሁን በጡረታ የሚገኙ ግን ሙያቸው ጡረታ ያልወጣ ሰው ናቸው። የሂደቱ ዋነኛ ባለቤት በመሆናቸው የመርሐግብር አዘጋጆቹ ቅኔ እንዲያቀርቡ ጋብዘዋቸዋል። እሳቸው ያቀርቡልናል። እስ ለጭብጨባ ተቀመጡልንላችሁ። እግዚአብሔር ይስጥልን። ስብሐት ለእግዚአብሔር ዛስጋን ስበት ሰዓት ብፁዕ ቅዱስ አባታችን አቡነ ማትያስ ቀዳማዊ ፓትርያርክ ርእሰ ሊቃነ ጳጳሳት የኢትዮጵያ ሊቀ ጳጳስ አክሱም ወእጨጌ ዘመንበረ ቅዱስ ተክለ ሃይማኖት፣ ብፁዓን አበው ሊቃነ ጳጳሳት የቅዱስ ሲኖዶስ አባላት፣ ብፁዓን ክቡራን የጠቅላይ ቤተ ክህነት ስራ አስኪያጆችና የየመንበር ኃላፊዎች፣ በአጠቃላይ በዚህ ቅዱስ አዳራሽ የተገኛችሁ ክቡራንና ክቡራት፣ በዚህ ሰዓት በዚህ ጉባኤት እኔ ሁለማስ ይህችን አንዲት ይህ የዚህ ቅዱስ መጽሐፍ በአንድ ጥራት ወታቶ አስመልክቶ ትንሽ ልጆች እንዳቀርብ ስለተፈቀደልኝ በቅድሚያ እግዚአብሔርን ቀጥሎ ብፁዕ አባታችንና ወይም እያመሰገን ወደ ቅኔዎች እሄዳለሁ። ቅኔዎች ይህ የግዕዝ ቅዱስ መጽሐፍ ሁሉም በአንድ ላይ ተጠቃሎ እንዲገኝ በአንድ ጥራስ ለመጀመሪያ የታተመ መሆኑን የሚያስረዱ ናቸው። ስለዚህ ወደ ቅኔዎች እሄዳለሁ። መጀመሪያው ወይና ትውልደ ትውልድ ትንቡፍ ለይገቡ አሰረ ቅዱሳን አበው፣ ትውልደ ትውልድ ትንቡፍ ለይገቡ አሰረ ቅዱሳን አበው፣ እስመ አሰቦሙ ዝር ውስተ ርእሰ መጽሐፍ እንዱ፣ እስመ አሰቦሙ ዝር ውስተ ርእሰ መጽሐፍ እንዱ። በተናጽሮ ገጻተ ተባሃሉ መጻሕፍተ ግስ ቀደምት ህረተ ህና ሰናየ ጥሩ ነው። በተዋሰው ቃላት ተባሃሉ መጻሕፍተ ግስ ቀደምት ህረተ ህና ሰናየ ጸግበነ ህትመት አምላኪ አምላኪ የቤሳሌ ለማንተ ጥበብ ወህግ አስራው መጻሕፍት ክልኤቱ፣ ለማንተ ጥበብ ወህግ አስራው መጻሕፍት ክልኤቱ፣ ትሰግደ ቤተ ክርስቲያን ጀፋ ደናይቱ ጥሩ ናይ ተዋህዶ ስሜ ዘይሃስራቱ ለማንተ ጥበብ ወህግ አስራው መጻሕፍት ክልኤቱ፣ ትሰግደ ቤተ ክርስቲያን ጀፋ ደናይቱ
Kami sembuh di sini.
Yeah.
Kita bisa berbuat, baik